አይ ሰላም፣ እንዴት ዋላችሁ? አክቹዋሊ እንደምን አደራችሁ? እኔ ጋር ገና ሌሊት ነው፣ እየነጋ ነው። ናኦሚ መርሻ ነኝ። ዛሬ በዚህ ሪከርዲንግ እግዚአብሔርን ቃል ከኔ ጋር እንነጋገራለን። ዛሬ የምንካፈልበት የመልእክታችን ሀሳብ ሮሜ 12 12 ላይ ያለውን ቃል ነው የምናየው። ሮሜ 12 12 ምን ይላል? በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል። ይህንን ቃል ነው የምንመለከተው ዛሬ ማለት ነው። ኦኬ፣ ከመጀመራችን በፊት አጭር ጸሎት እናደርጋለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን ስለዚህ ጊዜና ሰዓት። አባቱ ይህንን ቃል ለሕዝብ በጌታ በኢየሱስ ክርስቶስ ስም እንድትገልጥ እግዚአብሔር ሆይ ኢንካሬጅመንት ሆፕ፣ እግዚአብሔር ሆይ ተስፋ በሕዝብ ልብ ውስጥ በዚህ ቃል እንዲገባ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የተፍገመገሙትን በተስፋ ቃል እንድታጸና እንድትደግፍ የላሉት ጉልበቶች በክርስቶስ ስም እንዲበረቱ እጆች ሁሉ እግዚአብሔር ሆይ እንዲጠነክሩ መንፈስ ሁሉ እግዚአብሔር ሆይ እንዲበረታ ጸልይ። ቃል በመስራት ኃይሉ ይለፍ። እኔም ቃልን እንድናገር ጸጋ ይብዛልኝ። ክፉ በክርስቶስ ስም ይታሰር፣ አሜን። ኦኬ፣ ስለዚህ ይህንን ቃል ነው የምናየው። በተስፋ ደስተኞች ሆኑ፣ በመከራ ታገሱ፣ በጸሎት ጽኑ የሚለውን ሮሜ 12:12 እያንዳንዱን እንመለከታለን ማለት ነው። ስለዚህ መጀመሪያ የምናየው በተስፋ ደስ መሰኘት ማለት ምን ማለት ነው። ሁለተኛ የምናየው በመከራ መታገስ ምንድን ነው፣ በጸሎት መጽናት ምንድን ነው የሚለውን ሶስቱን ሀሳቦች እናያለን። እግዚአብሔር ቃል በተስፋ ደስ እንድንሰኝ፣ በመከራ ውስጥ ደግሞ እንድንታገስ፣ በጸሎት ደግሞ እንድንጸና ይነግረናል። ስለዚህ እነዚህ እናያለን። ስለዚህ ከመጀመሪያውን ጀምር በተስፋ ደስ መሰኘት ከሚለው ማለት ነው። በተስፋ ደስ መሰኘት ማለት ምን ማለት ነው የሚለውን እንደገና ደግሞ ተስፋ ምንድን ነው የሚለውንም ሁለቱን ሀሳቦች እናያለን። በዚህ ምድር ላይ ስንኖር ደስተኛ እንዳንሆን የሚያደርጉ ብዙ ነገሮች አሉ። ለምሳሌ ያሰብነው ነገር ሳይሳካ ሲቀር፣ ስንታመም፣ ገንዘብ ስናጣ፣ ነገሮች በፈለግናቸው ፍጥነት ሳይሄዱ ሲቀሩ እና ሌሎችም ብዙ ችግሮች፣ ተስፋ የሚያሳጡ ነገሮች በዚህ ምድር ላይ ሊኖሩ ይችላሉ። እግዚአብሔር ቃል ግን ሲናገር በእነዚህ ሁሉ ሁኔታዎች በተስፋ ደስ ይበላችሁ ይለናል። ግን እንዴት ነው ታዲያ በመከራ ውስጥ ሆኖ በተስፋ ደስ መሰኘት የሚቻለው የሚለውን ሀሳብ ደግሞ እናያለን ወደ በኋላ። ሮሜ ምዕራፍ 5:2-5 ምን ይለናል? ሮሜ 5:2-5 ምን ይለናል? በእርሱ በኩል አሁን ወደ ቆምንበት ጸጋ በእምነት መግባት ችለናል። የእግዚአብሔርንም ክብር ተስፋ በማድረግ ሐሴት እናደርጋለን። በዚህ ብቻ ሳይሆን በመከራችን ሐሴት እናደርጋለን። ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን። ትዕግስትም ጽናትን፣ ጽናትም የተፈተነ ባህሪን፣ የተፈተነ ባህሪም ተስፋን። ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና ይለናል። ስለዚህ ምን ይላል? መከራም ትዕግስትን ያደርግልናል፣ ትዕግስት ደግሞ ጽናትን ያደርግልናል፣ ጽናት ደግሞ የተፈተነ ባህሪን ይሰጠናል፣ የተፈተነ ባህሪ ደግሞ ተስፋን ይሰጠናል፣ ይህ ተስፋ ደግሞ ለእፍረት አይዳርገንም ይላል። ይህ ቃል የሚገኘው በሮሜ ምዕራፍ 5:2-5 ላይ ነው። ስለዚህ ተስፋችን ባዶ ተስፋ አይደለም። ተስፋችን ባዶ ተስፋ ስላይደለ ለእፍረት አይዳርገንም ይላል እግዚአብሔር ቃል። እግዚአብሔር ይመስገን። የክርስቲያን ተስፋ ሁሉ ነገር ይሳካልኛል፣ ሁሉ ነገር ይሆንልኛል የሚል መሰረታዊ ቢስ ተስፋ አይደለም። ነገር ግን ወደፊት የሚጠብቀንን በረከት በትክክል የሚያረጋግጥልን ነው። ይህ ተስፋችን ዋናው ተስፋችን ደግሞ በክርስቶስ ሞትና ትንሣኤ ላይ የተመሰረተ ነው። በክርስቶስ መሞትና እርሱ ደግሞ ከሙታን በመነሳቱ ላይ የተመሰረተ ተስፋ ነው። ስለዚህ ዋናው ተስፋችን
ጽኑ የሆነ ተስፋ ነው። በክርስቶስ ላይ የተመሰረተ ተስፋ ነው። በእግዚአብሔር ጽኑ ፍቅር ላይ የተመሰረተ ተስፋ ነው። ስለዚህ ተስፋን በሁለት ነገሮች ከፍለን ማየት እንችላለን። አንደኛ፣ የመጀመሪያው ተስፋችን ቋሚ የሆነው ተስፋችን ዋናው ተስፋችን በክርስቶስ ኢየሱስ ያገኘ ነው የዘላለም ሕይወት መዳናችን ነው። ያ ደግሞ በሰማያዊ ስፍራ ያገኘ ነው ከእግዚአብሔር ጋር የመሆን በረከታችን ነው። ይሄ ደግሞ ተስፋ ዋና ተስፋችን ነው። ልባችን ልንጥልበት የሚገባ ተስፋ ነው። እንደገና ደግሞ በሁኔታዎች የማይለዋወጥ በሁኔታዎች የማይቀያየር ተስፋ ነው ማለት ነው። ለዚህ ዋናው ተስፋችን የመጀመሪያው በክርስቶስ ኢየሱስ ያገኘ ነው ተስፋ ነው። ሁለተኛው የሚቀጥለው ተስፋችን ደግሞ እግዚአብሔር በግላችን የተናገረን በዚህ ምድር ላይ ስንኖር በሕይወታችን ሊያደርግ ቃል የገባልን ተስፋ ነው። ለምሳሌ በመጽሐፍ ቅዱስ ስንመለከት እግዚአብሔር ለአብርሃም በሕይወት እያለ ልጅ እንደሚሰጠው ተስፋ የተስፋ ቃል ሰጥቶት ነበር። ለዮሴፍ ደግሞ ከወንድሞቹ በላይ ከፍ እንደሚያደርገው እግዚአብሔር ተስፋ ሰጥቶት ነበረ። ለዳዊት ደግሞ በሕዝቡ ላይ መሪ እንደሚያደርገው እግዚአብሔር ተናግሮት ነበር። እነዚህ በሙሉ የተስፋ ቃሎች ናቸው። ልክ እንደዚሁ እንዳየናቸው ምሳሌዎች ለእያንዳንዱ ሰው እግዚአብሔር በሕይወት ዘመኑ የሚሰጠው ተስፋ አለ። በዘመናት መካከል እግዚአብሔር ለባሪያዎቹ የገባውን ቃል ሲፈጽም እናያለን። እግዚአብሔር በሰጠው ተስፋ መሰረት እስራኤላውያንን ከግብፅ ምድር ሲያወጣቸው፣ ወደ ከነአን ሲያስገባቸው ደግሞ እንመለከታለን። ሁልጊዜ እግዚአብሔር የሰጠውን ተስፋ የሚጠብቅ አምላክ ነው። በሰጠው ተስፋ መሰረት ደግሞ የሚባርክ አምላክ ነው እና ምን ይላል እግዚአብሔር ቃል በዘዳግም ምዕራፍ 1 ቁጥር 11 ላይ፣ አሁንም የአባቶቻችሁ አምላክ እግዚአብሔር ሺህ ጊዜ ያብዛችሁ በሰጠውም ተስፋ መሰረት ይባርካችሁ። በምን መሰረት ይባርካችሁ ይላል? በሰጠው ተስፋ በገባው የተስፋ ቃል መሰረት ይባርካችሁ። ዘዳግም 1:11 ነው ያነበብኩት። አሁንም የአባቶቻችሁ አምላክ እግዚአብሔር ሺህ ጊዜ ያብዛችሁ በሰጠው ተስፋ መሰረት ይባርካችሁ ይላል። ሙሴ ለእስራኤላውያን ሲናገር እግዚአብሔር አስቀድሞ በሰጠው ተስፋ መሰረት እንደሚባርካቸው ይናገራል። ስለዚህ ሁለት አይነት ተስፋ አየን። በክርስቶስ ኢየሱስ በመዳናችን ያገኘነው ዋናው ተስፋችን አንዱ ነው። ሁለተኛው ደግሞ እግዚአብሔር በግላችን በዚህ ምድር ላይ ስንኖር የገባልን ተስፋ ነው። ሰው ይሄ ተስፋ በአጠቃላይ ተስፋ ምንድን ነው ስንል፣ ተስፋ ገና ያላየነውን ገና ያልጨበጥነውን ነገር ግን እንይዘዋለን እናገኘዋለን ብለን የምናስበውንና የምናምነውን ነገር እናገኝበት ነው። እዚህ ተስፋ ገና ያላየነው ነው፣ ገና ያልጨበጥነው ነገር ነው፣ ግን ደግሞ እንይዘዋለን እናገኘዋለን ብለን የምናስበውና የምናምነው ነገር ነው። ሮሜ 8:24-25 ምን ይለናል? በዚህ ተስፋ ድነናል። ተስፋው የሚታይ ከሆነ ግን ተስፋ አይደለም። ተስፋን ካየነው ተስፋ አይደለም። ተስፋ ስለማናየው ነገር፣ ገና ስላላየነው ነገር ነው ተስፋ የምናደርገው። ነገር ግን ያላየነውን ተስፋ ብናደርግ በትዕግስት እንጠብቀዋለን ይላል። ሮሜ 8:24-25 ደግሞ ያነባሉ። በዚህ ተስፋ ድነናል፣ ተስፋውም የሚታይ ከሆነ ግን ተስፋ አይደለም። የሚያየውን ማን ተስፋ ያደርገዋል? ነገር ግን ያላየነውን ተስፋ ብናደርግ በትዕግስት እንጠብቀዋለን ይላል። ዕብራውያን 11:1 ምን ይላል? እምነት ተስፋ ያደረግነውን ነገር እንደሚፈጸም እርግጠኛ የምንሆንበት የማናየው ነገር እውን መሆኑን የምንረዳበት ነው ይላል። እምነት ተስፋ ያደረግነው ነገር እንደሚፈጸም እርግጠኛ የምንሆንበት የማናየው ነገር እውን መሆኑን የምንረዳበት ነው ይላል። በዚህ ቃል ላይ እንደምናየው ተስፋችንን እውን የሚያደርገው እምነታችን ነው። ተስፋ ያደረግነውን ነገር ደግሞ ለመውረስ በእምነት ነው የምንወርሰው ማለት ነው። ስለዚህ ተስፋ ያደረግነውን ነገር ለመውረስ እምነት ያስፈልገናል ማለት ነው። እምነታችን ደግሞ መመስረት ያለበት ተስፋን በሰጠው በእግዚአብሔር ታማኝነት ላይ ነው። ስለዚህ ተስፋችንን ለመውረስ እምነት ያስፈልገናል። እምነታችን ደግሞ መሰረት ያስፈልገዋል። የእምነታችን መሰረት ተስፋችንን ለመውረስ የሚረዳን ደግሞ በእግዚአብሔር ታማኝነት ላይ እምነታችንን መጣል ማለት ነው። ዕብራውያን 11:11 ምን ይላል? ተስፋ የሰጠውን ታማኝ አድርጎ ስለቆጠረ፣ ስለ አብርሃም ነው የሚናገረው እዚህ ጋር። ተስፋ የሰጠውን ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ።
አብርሃም ተስፋ የሰጠው እግዚአብሔር ታማኝ አድርጎ ስለቆጠረው እግዚአብሔርን በእምነት የልጅ አባት ለመሆን በቃ ይላል። ስለዚህ እዚህ ጋር እምነትና ተስፋ አነጣጥሎ ማየት አይቻልም፣ ምክንያቱም አንዱ ከአንዱ ጋር የተያያዘ ነው። ተስፋ ከሌለ እምነት የለም፣ እምነት ከሌለ ተስፋ የለም። ስለዚህ ኢንተርሌትድ እንደምንለው የሚያያዙ ነገር እርስ በርሳቸው የሚያያዙ ነገሮች ናቸው ማለት ነው። በመዝሙር 119 ምዕራፍ 119 ቁጥር 49 ላይ ምን ይላል እግዚአብሔር ቃል? መዝሙር 119 ቁጥር 49 ለአገልጋይህ ወይም ለባሪያ የገባኸውን ቃል አስብ፣ በዚያ ተስፋ ሰጥተኸዋልና። ቃልህ ሕያው ያደርገኛል፣ ይችም በመከራዬ መጽናኛዬ ናት ይላል። መዝሙር 119:49 ለአገልጋይህ ወይም ለባሪያ የገባኸውን ቃል አስብ፣ በዚያ ተስፋ ሰጥተኸዋልና። ቃልህ ሕያው ያደርገኛል፣ ይቺ በመከራዬ መጽናኛዬ ናት። ኢሳያስ 26 ከቁጥር 3 እስከ 4 ምን ይላል? በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ። በእግዚአብሔር ለዘላለም ታመኑ፣ ጌታ እግዚአብሔር የዘላለም አምባ ነው ይላል። እዚህ በእግዚአብሔር ላይ ተስፋ ማድረግ መልካም እንደሆነ፣ መጽናኛ እንደሆነ፣ በመከራ ጊዜ መጽናኛ እንደሆነ እግዚአብሔር ደግሞ በተስፋ የምትጠብቀውን ነፍስ በሰላም እንደሚሞላ ነግረን ያነበብናቸው እነዚህ ሁለት ቃሎች ይነግረናል። ስለዚህ ኦኬ፣ በተስፋ ስንጠብቅ እግዚአብሔርን ምንድን ነው የሚሆነው በህይወታችን ላይ? እግዚአብሔር ቃል በተስፋ ደስ ይበላችሁ ብሎናል እና በተስፋ ደስ ስንሰኝ እግዚአብሔርን እየጠበቅን ምንድን ነው የሚሆነው ነገር ስንል፣ አንደኛ ያው ደስታና ሰላም እናገኛለን። ልባችን በሰላም ይሞላል፣ በደስታ ይሞላል። እግዚአብሔርን ተስፋ ስናደርገው ተስፋችን በእግዚአብሔር ላይ ሲሆን እምነታችን በእግዚአብሔር ላይ ሲሆን የሚሆንልን ነገር አንዱ ምንድን ነው? ልባችን በደስታ ይሞላል፣ ልባችን በሰላም ይሞላል፣ እንደ እግዚአብሔር ቃል ማለት ነው። ሁለተኛ ደግሞ እግዚአብሔርን በተስፋ ስንጠብቅ የሚሆንልን ነገር ምንድን ነው? ኃይላችን ይታደሳል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 12 ስንመለከት ይላል፣ እናንተ በተስፋ የምትኖሩ እስረኞች። እስረኞች ናቸው እዚህ ጋር፣ ግን በምንድን ነው የሚኖሩት? በተስፋ እናንተ በተስፋ የምትኖሩ እስረኞች ወደ ምሽጎቻችሁ ተመለሱ። አሁንም ቢሆን ሁለት እጥፍ አድርጌ እንደምመልስላችሁ እናገራለሁ። እዚህ እግዚአብሔር እዚህ ጋር በተስፋ ላሉ ነገር ግን በእስር ላሉ ሰዎች ነው የሚናገረው። ምን ይላቸዋል ግን? ሁለት እጥፍ አድርጌ መልካምን ነገር እመልስላችኋለሁ፣ ሪስቶሬሽን ተሀድሶን እሰጣችኋለሁ እያላቸው ነው እና ቃሉ የሚያሳየን እግዚአብሔር ለሕዝቡ ምሽጋቸው እንደሆነ፣ ነፃ እንደሚያወጣቸው፣ ተስፋቸው እንደሆነ፣ ሙሉ በሙሉ ደግሞ ተሀድሶ እንደሚሰጣቸው ይናገራል እና በተስፋ ስንጠብቀው እግዚአብሔር ምሽጋችን፣ መጠለያችን፣ መጠጊያችን ይሆንልናል። እንደዚሁም ደግሞ ነፃ ያወጣናል፣ ቀኑን ጠብቆ እንደገና ደግሞ ሙሉ በሙሉ እግዚአብሔር ተሀድሶን ሪስቶሬሽንን ያመጣልናል ማለት ነው። መዝሙር ምዕራፍ 40 ቁጥር 2 ደግሞ ምን ይላል? ከሚውጥ ጉድጓድ ከሚያዘቅጥም ማጥ አወጣኝ፣ እግሮቼን በዓለት ላይ አቆመ፣ አካሄደንም አጸና ይላል። ስለዚህ እግዚአብሔርን በተስፋ ስንጠብቀው ከሚውጥ ነገር ይጠብቀናል፣ ከአዘቅት ውስጥ ያወጣናል። እግራችን ተደላሎ እንዲቆም፣ ጸንተን እንድንቆም፣ አረማመዳችን፣ ህይወታችን እንዲጸና ያደርገናል ማለት ነው። ስለዚህ እግዚአብሔርን በተስፋ መጠበቅ፣ በተስፋ ደስ መሰኘት መልካም ነገር ነው፣ የሚረዳን ነገር ነው፣ የሚጠቅመን ነገር ነው ማለት ነው። እግዚአብሔርን በተስፋ ስንጠብቀው ተስፋ ከሌለው እና በጣም ከከፋ ሁኔታ ውስጥ እንኳን አውጥቶን ኃይላችንን ሙሉ በሙሉ አድሶ ላጣነው ነገር ሁሉ ሁለት እጥፍ ካሳ አድርጎ ሊመልስልን የሚችል አምላክ ነው። ስለዚህ ነው በተስፋ ደስ ይበላችሁ የሚለን እግዚአብሔር ቃል። ተስፋን በሰጠው በእግዚአብሔር እና በታማኝነቱ ሁልጊዜ ደስ መሰኘት አለብን። እዚህ ለአንድ ወንድ ሁለት ቃሎች ብናይ ኢዮብ 14 ከቁጥር 7 እስከ 9 ምን ይላል? ዛፍ እንኳን ቢቆረጥ እንደገና ሊያቆጠቁጥ አዳዲስ ቅርንጫፍ ሊያበቅል ተስፋ አለው። ስሩ በምድር ውስጥ ቢያረጅ ጉቶም በመሬት ውስጥ ቢሰበሰብ የውሃ ሽታ ባገኘ ጊዜ ያቆጠቁጣል። እንደተተከለ ችግኝ
ቅርንጫፍ ያወጣል ይላል። ስለዚህ ዛፍ እንኳን ቢቆረጥ ጉቶስ ካለ ድረስ ጉቶስ ካልሞተ ድረስ እንደገና የማቆጥቆጥ ተስፋ አለ ይላል። ስለዚህ በምንም ሁኔታ ውስጥ ብትሆኑ ይሄንን መልእክት የምትሰሙ ሰዎች ጉቶ እንኳን ቢሆን የቀረው ነገራችሁ እግዚአብሔር ጉቶውን እንደገና እንዲያቆጠቁጥ ያደርገው ይችላል። በእግዚአብሔር ዘንድ ተስፋ አለ። ተስፋ የለውም የሚባል ነገር የለም። በእግዚአብሔር ዘንድ ተስፋ አለ። ጉቶ እንኳን ቢቀር ጉቶ እንደገና አቆጥቁጦ መነሳት ይችላል። እግዚአብሔር የተባረከ ይሁን። ስሩ በምድር ውስጥ ቢያረጅ ጉቶውን በመሬት ውስጥ ቢሰበሰብ የውሃ ሽታ ባገኘ ጊዜ ያቆጠቁጣል፣ እንደተተከለ ችግኝ ቅርንጫፍ ያወጣል ይላል። ያ እግዚአብሔር መልካም ነው። በሞተው ነገር ላይ እንደገና ህይወትን መዝራት የሚችል እንደገና ልምላሜን መስጠት የሚችል አምላክ ነው እና ምን ይላል ምሳሌ 10:28 ደግሞ የጻድቃን አለኝታ ደስታ ነው፣ የክፉዎች ተስፋ ግን ከንቱ ሆኖ ይቀራል ይላል። መዝሙር 31:24 ደግሞ ምን ይላል? እግዚአብሔርን ተስፋ የምታደርጉ ሁሉ በርቱ፣ ልባችሁ ይጽና። እግዚአብሔርን ተስፋ የምታደርጉ ሁሉ በርቱ፣ ልባችሁ ይጽና ይለናል። ስለዚህ አሁን የመጀመሪያውን ፖይንት አየን። በተስፋ ደስ መሰኘት። ተስፋን በሁለት ከፍለን አየን። በክርስቶስ ኢየሱስ ያገኘነው ተስፋ እና እግዚአብሔር በዚህ ምድር ላይ ስንኖር የሰጠን ተስፋ፣ እሱ ሁለቱን አየን። ተስፋ ምንድን ነው አለን? ተስፋ ገና ያላየነው ያልጨበጥነው፣ ነገር ግን እናገኘዋለን እንጨብጠዋለን ብለን የምናስበው ነገር ነው አለን። ተስፋን ደግሞ ያለ እምነት መውረስ አይቻልም አለን። ሌላ ደግሞ ያየነው እግዚአብሔርን በተስፋ ስንጠብቅ የሚሆኑልንን ነገሮች አየን። እነሱም በሰላምና በደስታ እንሞላለን፣ ኃይላችን ይታደሳል፣ ሪስቶሬሽን ይሆንልናል፣ መጽናት ይሆንልናል፣ መፈታት ይሆንልናል፣ ከምሽግ ውስጥ መውጣት ይሆንልናል የሚሉትን ፖይንቶች አየን። ስለዚህ በተስፋ ደስ ይበላችሁ የሚለውን ሀሳብ አየን ማለት ነው። ሁለተኛው አሁንም ያለነው ሮሜ 12:12 ነው። አንዱ ቃል ነው ይሄን ሁሉ ዝርዝር እየተነጋገርን ያለ ነው። ሮሜ 12:12 በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ስለዚህ በተስፋ ደስ ይበላችሁ የሚለውን አየን። አሁን ሁለተኛ የምናየው ደግሞ በመከራ ታገሱ የሚለውን ደግሞ ሀሳብ እናያለን። መከራ በሰው ህይወት ውስጥ ያለ የሚመጣ የሚያልፍ ነገር ነው እና መከራ የሰውን ህይወት ማንነት ተስፋ የሚፈትን ነገር ነው። የጻድቃን እግዚአብሔር ቃል ሲናገር የጻድቃን መከራቸው ብዙ ነው ይላል። የጻድቃን መከራቸው ትንሽ ነው ጥቂት ነው አይልም፣ ብዙ ነው ይላል። ግን ብዙ ቢሆንም እንኳን እግዚአብሔር ደግሞ ከሁሉ ያድናቸዋል ብሎ ይነግረናል። መከራ የሰውን ትዕግስት ይፈትናል። አንድ ሰው ምን ያክል በእግዚአብሔር ቃል ላይ እምነት እንዳለው፣ ምን ያህል የጸና እንደሆነ፣ ምን ያህል መታገስ እንደሚችል የሚታወቀው በመከራ ውስጥ ሲያልፍ ነው። እና መከራ ትዕግስታችንን በደንብ አድርጎ ይፈትናል ማለት ነው። ያዕቆብ 1:2-4 ምን ይላል? ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ምንም የሚጎላችሁ ሳይኖር ፍጹማን ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። ያዕቆብ 1:12 ደግሞ ይላል በፈተና የሚጸና ሰው የተባረከ ነው፣ ከተፈተነም በኋላ ለሚወዱት ተስፋ ስለ እነርሱ የሰጣቸውን የህይወትን አክሊል ይቀበላል ይላል። ስለዚህ የእግዚአብሔር ቃል ምን ይላል? በመከራ ውስጥ ደስ ይበላችሁ። ግን ልንጠይቅ እንችላለን፣ እንዴት ነው በመከራ ውስጥ መደሰት የምችለው? መከራ እኮ የሚያስደስት ነገር አይደለም። ምን የሚያስደስት ነገር አለው? ምንም የሚያስደስት ነገር የለውም። ታዲያ የእግዚአብሔር ቃል እንዴት ነው በመከራ ውስጥ ተደሰቱ የሚለን ስንል ምክንያት አድርጎ የሚጠቅስ መከራው የሚያፈራውን ፍሬ ይነግረናል። ለምሳሌ መከራ ካለፍነው በኋላ ወይም በመከራ ውስጥ ስናልፍ ትዕግስትን ያደርግልናል ወይም የትዕግስትን ውጤት ይሰጠናል። መከራ በሰው ህይወት ውስጥ ትዕግስትን ይፈጥራል። ትዕግስት ደግሞ ከመንፈስ ፍሬዎች አንዱ ነው። ትዕግስት ደግሞ ምን ያደርጋል? ሰውን ፍጹምና ሙሉ ያደርጋል። ስለዚህ ትዕግስት ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። ያዕቆብ 1:2-4 እንደገና ላንብብ። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስት ደግሞ ምንም የሚጎላችሁ ሳይኖር ፍጹማን ሙሉአን ትሆኑ ዘንድ ስራውን ይፈጽም ይላል። ስለዚህ መከራው ደስ ባያሰኝም፣ መከራው ግን ፍሬ አለው። ፍሬው ምንድን ነው? የትዕግስት ፍሬ፣ የመንፈስ ፍሬ
የትግስት ፍሬ ያፈራልናል። ስለዚህ መከራው ሲያልፍ የበለጠ ታጋሾች፣ የበለጠ ትግስት ያለን ሰዎች እንሆናለን ማለት ነው። ያ ደግሞ ፍጹማንና ሙሉአን እንድንሆን ማንነታችንን ይሰራዋል ወይ ቢልድ አፕ ያደርገዋል ማለት ነው። ሌላም በመከራ ውስጥ ደስ ለመሰኘት መከራው ሌላ ደግሞ የሚያደርግልን ነገር ማወቅ ወይም ምን አይነት ውጤት እንደሚያመጣ ማወቅ። በመከራ ውስጥ ማለፍ ሌላ የሚያመጣልን ነገር የተፈተነ እምነትን ቴስትድ የሆነ ፌዝ። የእምነታችሁ መፈተን ትዕግስትን ያደርግላችኋል ይልና ለዚህ መከራው የተፈተነ እምነትን ተፈትኖ ያለፈ ተፈትኖ እንደ ወርቅ ጠርቶ የወጣን እምነትን ይሰጠናል ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7 ምን ይላል? ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ይላል ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴ ይገኝ ዘንድ አሁን ለጥቂት ጊዜ በልዩ ልዩ ፈተና አዝናችኋል ይላል። ያነበብኩት ቃል አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 እስከ 7 ያለው ነው። ስለዚህ የተፈተነ እምነት ከወርቅ ይልቅ የከበረ ነው። የተፈተነ እምነት ደግሞ ኢየሱስ ክርስቶስ ሲገለጥ ክብርን የሚያስገኝልን ነው። ስለዚህ መከራው ሲያልፍ ምን ያደርግልናል? የተፈተነ እምነትን ይሰጠናል። ያ የተፈተነ እምነት ደግሞ ሰው ሲኖረው በዚህ ምድር ብቻ ሳይሆን ኢቭን ኢየሱስ ክርስቶስ ሲገለጥ ለክብር የሚሆን ነገር፣ ለሽልማት የሚሆን ነገር ነው ማለት ነው። ስለዚህ የተፈተነ እምነት ግን የሚገኘው በፈተና ውስጥ በትዕግስት ጸንቶ ቆሞ ማለፍ ሲቻል ነው። ስለዚህ ምንም አይነት መከራ ውስጥ የምታልፉ ሰዎች ጽኑ፣ ታገሱ። መከራው መጨረሻ ላይ መልካም ፍሬን ያፈራል። የተፈተነ እምነትን ያደርግላችኋል፣ ትዕግስትን ያደርግላችኋል ማለት ነው። ሌላው በመከራ ውስጥ ስናልፍ የሚረዳን ነገር ለመጽናት ምንድን ነው? መከራው ለአጭር ጊዜ እንደሆነ ማወቅ። ሁል ጊዜ ሰይጣን ሰዎች በብዙ መከራ ውስጥ ሲያልፉ ይመጣና በቃ ለዘላለም እንዲህ ነው የሚሆነው፣ አይለወጥም፣ ነገር ሁኔታዎች አይቀየሩም ይላል። ግን ያ ውሸት ነው፣ የሰይጣን ውሸት ነው። እግዚአብሔር ቃል የሚነግረን መከራው ለአጭር ጊዜ እንደሆነ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ምን ይላል? በክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ አጽንቶም ያቆማችኋል፣ ኃይልም ከዘላለም እስከ ዘላለም ለእርሱ ይሁን ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ደግም ያነበዋለሁ። በክርስቶስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ መልሶ ያበረታችኋል፣ አጽንቶ ያቆማችኋል፣ ኃይልም ከዘላለም እስከ ዘላለም ለእርሱ ይሁን ይላል። ስለዚህ መከራው ለጥቂት ጊዜ ነው። ለጥቂት ጊዜ መከራ ከተቀበላችሁ በኋላ ነው የሚለው እንጂ መከራው ለዘላለም ይሆናል አይለንም። እግዚአብሔር ቃል የሚነግረን እግዚአብሔር ቃል መከራው ለጥቂት ጊዜ ነው። ያችን ጥቂት ጊዜ ታግሳችሁ ካለፋችሁ በኋላ ይላል የጸጋ አምላክ ብሎ እግዚአብሔርን ይጠራዋል። እዚህ ጋር የጸጋ አምላክ ጋድ ኦፍ ግሬስ ጸጋን የሚሰጥ በመከራ ውስጥ የምታልፉበትን በመከራ ውስጥ የምትሄዱበትን ጸጋ የሚሰጠው ያ የጸጋ አምላክ እግዚአብሔር እሱ ራሱ መልሶ ያበረታችኋል፣ እሱ ራሱ መልሶ ያጸናችኋል፣ አጽንቶ ያቆማችኋል ይላል። ስለዚህ በመከራ ውስጥ ጸንተን ካለፍን ከጸናን እግዚአብሔር ራሱ መልሶ እንደሚያበረታን መልሶ እንደሚያጸናን ይናገራል ማለት ነው። መከራው ለጥቂት ጊዜ ነው። ያን ጥቂት ጊዜ ካለፈን በኋላ እግዚአብሔር ያበረታናል። ስለዚህ እግዚአብሔር ተስፋን የሚሰጥ የተስፋ አምላክ ነው። እንደዚሁም ደግሞ እግዚአብሔር እዚህ ጋር እንደተጠቀሰው ጸጋን የሚሰጥ የጸጋ አምላክ ነው። ስለዚህ ሶስት ነገሮችን አየን፣ በመከራው ስለመጽናት የሚረዱንን ነገሮች ማለት ነው። አንደኛው ምንድን ነው? መከራው ትዕግስት፣ መከራ የምናልፍበት መከራ ትዕግስትን እንደሚፈጥርልን ማወቅ። ሁለተኛው ደግሞ መከራ የተፈተነ እምነትን እንደሚያስገኝልን ማወቅ። ሶስተኛው ደግሞ መከራው ለአጭር ጊዜ መሆኑን ማወቅ። እነዚህ ሶስት ነገሮች በመከራ ውስጥ ለመታገስ ለመጽናት ይረዱናል ማለት ነው።
ስለዚህ ሌላ በመከራ ውስጥ ደግሞ ለመጽናት የሚጠቅመን ነገር ምንድን ነው? ወደ ሶስተኛው ፖይንት ይሄ ወስደናል፣ መጸለይ። ምን ይላል? ከእናንተ ውስጥ መከራ የሚቀበል ሰው አለ ይላል ያዕቆብ ምዕራፍ 5 ቁጥር 13 ላይ አለ ካለ እርሱ ይጸልይ ይላል። እዚህ ማንም መከራ የሚቀበል ሰው ምን ያድርግ ይላል? ይጸልይ። እዚህ ለመከራ አንዱ መፍትሄውም ጸሎት ነው። ከእናንተ መካከል በመከራ ውስጥ ያለ አለ? ጥያቄ ነው የሚጠይቀው። እርሱ ይጸልይ፣ ያዕቆብ 5:13። ስለዚህ መከራውን ለማለፍ ጸሎት ያስፈልገናል። ለዛ ነው ይሄ ደግሞ ወደ ሶስተኛ ፖይንታችን ይወስደናል። አሁንም እየተነጋገርን ያለ ነው የሮሜ 12:12 ሀሳብ ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ የሚለው። ስለዚህ ሁለቱን አየን፣ በተስፋ ደስ መሰኘትና በመከራ መታገስን አየን። ሶስተኛው በጸሎት መጽናት ነው። ሉቃስ 18 ምዕራፍ 18 ከቁጥር 1 እስከ 8 ያለው ታሪክ አንዲት መበለት ሴትዮ ሁልጊዜ ወደ ዳኛው እየሄደች ፍረድልኝ ፍረድልኝ ያለች ትለዋለች እና ዳኛው ደግሞ እግዚአብሔርን የማይፈራ ሰው ሰውንም የማያከብር እንደሆነ ይነግረናል። እዛ ጋር የተጻፈ በሉቃስ 18 ላይ ያለው ታሪክ ግን እች ሴትዮ ዘውትር እየመጣች ስለምታደክመኝ እፈርድላታለሁ ብሎ መጨረሻ ላይ እንደፈረደላት ታሪኩ ያሳየናል። ከዛ ኢየሱስ ምን ይላቸዋል? ይሄ እግዚአብሔርን የማይፈራ ሰውን የማያከብር ዳኛ ከፈረደ እንዴት እግዚአብሔር ለሚጠብቁት ምርጦቹ እንዴት አይፈርድም? ይላቸዋል። ስለዚህ ይህንን ምሳሌ ሳይታክቱ ሁል ጊዜ እንዲጸልዩ ይህን ምሳሌ ነገራቸው ይላል እና አመፀኛ የሆነ እንኳን ዳኛ ያችን መበለት ከንዝንዟ የተነሳ ከልመናዋ የተነሳ ፈረደላት። ታዲያ ጻድቅ የሆነው እግዚአብሔር፣ መልካም የሆነው እግዚአብሔር፣ በጽድቅ የሚፈርደው እግዚአብሔር እንዴት ጸሎታችን አይሰማም? ይሰማል። ስለዚህ አብዝተን ወደ እግዚአብሔር ልንጮህ፣ አብዝተን ፊቱን ልንፈልግ ይገባል ማለት ነው እና እግዚአብሔር ለእስራኤል ልጆች በከንቱ ፈልጉኝ አላልኩም ይላቸዋል እና በከንቱ ጸልዩ አይልም እግዚአብሔር። መልስ ላይሰጥ፣ መፍትሄ ላያመጣ፣ ውጤት ላይሰጥ፣ ላይረዳን በከንቱ ጸልዩ አይልም እግዚአብሔር። ስለዚህ በእምነት መጸለይ ይኖርብናል። ሳንታክት መጸለይ ይኖርብናል። ሳንደክም መጸለይ ይኖርብናል። ሰይጣን አንዳንዴ ይመጣና ይኸው ጸለይሽ ጸለይሽ፣ ስንት ዓመትሽ ስትጸልይ ምንም የተለወጠ ነገር የለም ብሎ ተስፋ ሊያስቆርጥ ይሞክራል። ግን እግዚአብሔር የተቀጠረ ቀን አለው፣ የሚመልስበት የሚመጣበት የራሱ ጊዜና ወቅት አለው። ስለዚህ ያ ጊዜ እስከሚደርስ ድረስ በጸሎት መጽናት ያስፈልገናል እና የእግዚአብሔር ቃል በኤፌሶን 6:18 ላይ ሲናገር ደግሞ ምን ይላል? በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህ ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህ ሀሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ስለዚህ በጸሎት መጽናት፣ ሳይታክቱ ሳያቋርጡ ኮንቲኒየስሊ ያለ መታከት ያለ መድከም በእግዚአብሔር ፊት መጸለይ ውጤት ያመጣል። እግዚአብሔር በቀጠረው ሰዓት እና በቀጠረው ጊዜ ደግሞ የጸሎት መልሳችንን እንቀበላለን ማለት ነው እና በጸሎት መጽናትና መትጋት እንዳለብን ይነግረናል። ማቴዎስ 26 ከቁጥር 40 እስከ 41 ምን ይላል? ወደ ደቀ መዛሙርቱ መጣ፣ ተኝተው ማገኛቸውና ጴጥሮስን እንዲሁ ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁም? ምን ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስ ተዘጋጅታለች፣ ስጋ ግን ደካማ ነው አላቸው። ስለዚህ እዚህ ጋር በማቴዎስ 26 ቁጥር 40 እስከ 41 ደግሞ ኢየሱስ ክርስቶስ ተግተው እንዲጸልዩ ለደቀ መዛሙርቱ ሲነግራቸው እናያለን እና ወደ ፈተና እንዳትገቡ ደግሞ ትጉና ጸልዩ ይላቸዋል። ስለዚህ ሮሜ 12:12 በዚህ በሰላሳ ደቂቃ ውስጥ አጠናን ማለት ነው። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ ይላል እግዚአብሔር ቃል እና ይህን እግዚአብሔር ቃል ሁላችንም እንድናስበው እንድናሰላስለው በምናልፍበት
በማንኛውም ሁኔታ ውስጥ እግዚአብሔር የሚረዳ አምላክ ነውና ይህን እንድናስተውል ነው። እንጨርሻለሁ የመልክቴን ሀሳብ። እንጸልያለን። በዚህ ጊዜ ምናልባት ይህንን ሜሴጅ የምትሰሙ ነገር ግን ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች ብትኖሩ መቀበል የምትፈልጉ ከኔ ጋር ይህን ጸሎት እንጸልያለን። ወደ ኢየሱስ ስትመጡ ኢየሱስ ለመከራችሁ ማብቂያ ማበጀት ይችላል፣ ማቆሚያ ማበጀት ይችላል። መከራን በቃ ማለት፣ ውጣ ውረድን በቃ ማለት ኢየሱስ ይችላል። እንደገና ተስፋ ሊሰጣችሁ፣ እንደገና ደስታ ሊሰጣችሁ ክርስቶስ ኢየሱስ ይችላል እና ከኔ ጋር እንጸልያለን። ጌታን መቀበል የምትፈልጉ ክርስቶስ መከራዬን እንዲያበቃው ፈልጋለሁ፣ ክርስቶስ ተስፋዬ እንዲሆን ደስታዬ እንዲሆን እፈልጋለሁ የምትሉ ከኔ ጋር ጸልዩ። ይህንን ጸሎት ከጸለያችሁ ደግሞ በኋላ የእግዚአብሔር ቃል ወደሚነገርበት ቤተ ክርስቲያን ሂዱ። ተጨማሪ ምክር ከፈለጋችሁ ደግሞ በዩቲዩብ ኮንታክት አድርጉኝ፣ በዛ እመልስላችኋለሁ። ኮሚኒኬት ማድረግ እንችላለን በኢሜይል። ስለዚህ ጸልያለሁ። ጌታን መቀበል የምትፈልጉ ከኔ ጋር አብራችሁ ጸልዩ። ከኔ በኋላ ይህንን ጸሎት በሉልኝ። እግዚአብሔር አምላኬ ሆይ ዛሬ ወደ አንተ መጣለሁኝ፣ አንተ መከራዬን እንድታበቃው ጌታ ኢየሱስ ሆይ ፈልጋለሁ። ጌታ ኢየሱስ ክርስቶስ ሆይ ልቤን ለአንተ ዛሬ ከፍታለሁ። ኃጢአቴን ሁሉ ይቅር በለኝ። ከልጅነቴ እስካሁን የሰራሁትን በደልና ኃጢአት ጌታ ኢየሱስ ሆይ ይቅር በለኝ። በምህረትህ ወደ መንግስትህ ተቀበለኝ። ዓለምን ክጃለሁ፣ ሰይጣንን ክጃለሁ። ዛሬ ወደ አንተ መጣለሁ። ኢየሱስ ሆይ ዛሬ አንተን የግል አዳኜ መድኃኒቴ ጌታዬ አድርጌ እቀበላለሁ። በህይወት ዘመኔ ሁሉ ደግሞ ከአንተ ጋር ተጣብቄ እንድኖር እርዳኝ። ቃልህን አስተምረኝ፣ መጸለይ አስተምረኝ። ዛሬ ወደ አንተ መጥቻለሁ። ጌታ ኢየሱስ ሆይ ተቀበለኝ። በክርስቶስ ስም አሜን። God bless you.